ሰላም አድማጮቻችን፣ እንደምን ሰነበታችሁ? ዛሬ በዚህ በመንገደኞች ፕሮግራማችን ባለፈው ሳምንት የጀመርነውን ክብር እግዚአብሔር ክብር የተሰኘውን ትምህርት ክፍል ሁለትን እንቀጥላለን። ባለፈው ሳምንት ክብር ምንድን ነው? እግዚአብሔር ክብር ማለት ምን ማለት ነው? እግዚአብሔር ክብር ከሕይወታችን እንዲርቁ የሚያደርጉ ነገሮች ምንድን ናቸው ብለን እነዛን ሁለት ሀሳቦች ተመልክተን ነበረ። ዛሬ ደግሞ እንዴት ነው ለእግዚአብሔር ክብር የምንዘጋጀው የሚለውን ፕሪፓሬሽኑን እናያለን ማለት ነው። የዛሬው ዋና ጥቅሳችን የሚሆነው ዘፍጥረት ምዕራፍ 35 ከቁጥር 1 እስከ 5 ያለውን ሀሳብ ተንተርሰን ነው የዛሬውን ትምህርት የምናየው። መሪ ጥቅሳችን ይሄ ይሆናል ማለት ነው። ወደ ዘፍጥረት ምዕራፍ 35 ብንሄድ እና እግዚአብሔርን ቃል ብናነብ እንደዚህ ይላል። በአሮጌው ትርጉም ነው የማነበው። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁን ለውጡ፣ ተነስተን ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትን እንግዶች አማልክት ሁሉ፣ በጆሯቸው ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱም ከእርሱም ጋር የነበሩ ሰዎች ሁሉ በከነአን ምድር ወዳለች ወደ ሎዛ መጡ። እርሷን ቤቴል ናት። በዚያም መሠዊያን ሠራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እርሱ ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበረና ይላል የእግዚአብሔር ቃል። እዚህ ጋር እንደምናየው ዝቅ ብለን ስናነብ ደግሞ ወደ ቁጥር 9 እያነበብን ያለ ነው ዘፍጥረት ምዕራፍ 35 ነው። ወደ ቁጥር 9 ዝቅ ብለን ስናነብ እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት፣ ባረከውም። እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራም፣ ስምህ እስራኤል ይባላል እንጂ አለ። ስሙንም እስራኤል ብሎ ጠራው። እግዚአብሔርም አለ፣ ሁሉን ቻይ አምላክ እኔ ነኝ። ብዛ፣ ተባዛ፣ ሕዝብንና የአሕዛብን ማህበር ከአንተ ይሆናል፣ ነገስታትም ከጉልበት ይወጣሉ። ለአብርሃምና ለይስሐቅ የሰጠኋትን ምድር ላንተ እሰጣለሁ፣ ካንተም በኋላ ለዘርህ ምድሪቱን እሰጣለሁ። እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ። ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ፣ የመጠጥ መስዋዕትንም በእርሱ ላይ አፈሰሰ፣ ዘይትንም አፈሰሰበት። ያዕቆብም እግዚአብሔርም ከእርሱ ጋር የተነጋገረበትን ያን ቦታ ቤቴል ብሎ ጠራው ይላል እግዚአብሔር ቃል። ከዚህ ክፍል ጋር የምንመለከተው ብዙ ሀሳብ አለ። ምንድነው የምናየው? ያዕቆብ ከነበረበት ቦታ ተነስቶ ለእግዚአብሔር መስዋዕት ሊሰዋ የእግዚአብሔርን ክብር ሊያገኝ የእግዚአብሔርን መገኘት ሊፈልግ ከነበረበት ቦታ ተነስቶ ቤቴል ወደሚባለው ስፍራ እንደመጣ እንመለከታለን። ግን ወደዛ ስፍራ ለመሄድና የእግዚአብሔርን ክብር ለማግኘት እግዚአብሔር እንዲገለጥለት ያደረጋቸው ቅድመ ዝግጅቶች ነበሩ። የዛሬው ትምህርታችን ሀሳብ በእነዚህ ቅድመ ዝግጅቶች ላይ ይሆናል። የእግዚአብሔርን ክብር ለማግኘት ማድረግ ያለብን ቅድመ ዝግጅቶች ምንድን ናቸው የሚለውን ሀሳብ ነው የምናየው። እንጸልያለን። እግዚአብሔር አባትና አምላክ ሆይ እናመሰግንሃለን ስለዚህ ጊዜና ሰዓት። ጌታ ሆይ በኢየሱስ ስም በምንነጋገረው በዚህ ቃል ላይ በጌታ በኢየሱስ ስም እንድታስተምረን እንጸልያለን። እግዚአብሔር ሆይ ይህ ፕሮግራም ሲተላለፍ የሚሰሙትን አድማጮች በኢየሱስ ክርስቶስ ስም በዚህ ቃል ውስጥ እንድትናገራቸው፣ በዚህ ቃል ውስጥ ለክብርህ እንዴት እንደሚዘጋጁ ጥበብ ማስተዋል እንድትሰጣቸው፣
ይሄ ቃል ህይወት እንዲሆንላቸው ከነፍሳቸው ጋር ተዋህዶ እንዲጠቅማቸው መለወጥን እንዲያመጣ ክብርህን ወደ ህይወታቸው እንዲያመጣ መጣል የሚገባቸውን እንዲጥሉ እንዲረዳቸው እግዚአብሔር እንድትረዳ በኢየሱስ ክርስቶስ ስም ጸልያለሁ። እኔም ቃልን ስናገር ያንተ እርዳታ ከኔ ጋር ሆኖ እንዲያግዘኝ ቅዱስ መንፈስ ጌታዊ አልፎ እንዲሰራ በጌታ በኢየሱስ ስም ጸልይኩ። ግዛችንን ባርክ፣ አስተምረን፣ ተናገረን፣ ከኛ ጋር ሁን በኢየሱስ ክርስቶስ ስም አሜን። በዚህ ባነበብኩት ክፍል ላይ እንዳየነው ያዕቆብ ምን ይላቸዋል? መጀመሪያ ምን ይላቸዋል? እንግዶችን አማልክት ከመካከላችሁ አስወግዱ፣ ዘፍጥረት 35 ቁጥር 2 ላይ ነው። ንጹሃን ሁኑ፣ ልብሳችሁን ለውጡ፣ ከዛ በኋላ ተነስተን ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሰዊያን አደርጋለሁ ይላል። ተጨማሪ ጥቅሶችን ብናይ ኢሳይያስ 62 ቁጥር 10 ላይ ምን ይላል? እለፉ፣ በበሮች በኩል እለፉ፣ የህዝብንም መንገድ ጥረጉ፣ አዘጋጁ፣ ጎዳናውንም አዘጋጁ፣ ድንጋዮችንም አስወግዱ፣ ለአሕዛብም አላማን አንሱ ይላል። እንደዚሁም ከዚህ ጋር የተያያዘ ሌላም ቃል አለ። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ እርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ፣ እግዚአብሔር ይቀድማችኋል፣ የእስራኤል አምላክ ይከተላችኋል። በችኮላ አትወጡም፣ በመኮብለልም አትሄዱም ይላል ኢሳይያስ ምዕራፍ 52 ከቁጥር 11 እስከ 12 ድረስ። ሌላም ጥቅስ ብንመለከት በዚሁ ሀሳብ ላይ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱ መጠን እጨዱ፣ ጥጋታችሁን እረሱ ይላል ሆሴ ምዕራፍ 10 ቁጥር 12። እነዚህ ሁሉ ቃሎች አሁን ያነበብኩላችሁ ዘፍጥረት 35 እንደዚሁም ሆሴ ምዕራፍ 10 ቁጥር 12 ኢሳይያስ 52 ከ11 እስከ 12 ኢሳይያስ 62 10 አንድ አይነት ሀሳቦች አሏቸው። ምንን ያሳያሉ? መንገድን መጥረግ፣ ጎዳናን ማቀናት፣ ጥጋትን ማረስ የሚሉ ሀሳቦች ናቸው ያሉት። እልፍ ማለት ስለዚህ መጥረግ፣ ማዘጋጀት፣ እልፍ ማለት፣ መውጣት የሚሉት እነዚህን ሀሳቦች ይይዛሉ። ስለዚህ የዛሬው የመልእክታችን ሀሳብ እነዚህ ናቸው የሚሆኑት፣ መጥረግ፣ መዘጋጀት፣ እንደገና ደግሞ መውጣት። ዘጸአት ወይም ኤክሰደስ ካለበት ስፍራ መውጣት፣ የመንፈስ መውጣት ሊሆን ይችላል፣ የስጋ መውጣት ሊሆን ይችላል። በስጋ ማለት ከአንድ ቦታ ወደ ሌላ ስፍራ መሄድ ሊሆን ይችላል፣ ወይም ደግሞ በመንፈስ ዳይሜንሽን ከአንዱ ወደ ሌላው መሻገር ሊሆን ይችላል። ስቴፕ ባይ ስቴፕ እናያቸዋለን። መጀመሪያ የምንጀምረው እንግዶችን አማልክት ማስወገድ ከሚለው ሀሳብ ይሆናል። ያዕቆብ ለልጆቹ ምን አላቸው? ወደ እግዚአብሔር ወደሚገኝበት ቦታ ሄጄ መሰዊያን ሰዋለው ለእግዚአብሔር፣ እግዚአብሔርን ክብር ምሻበት ጊዜ ነው እና የመጀመሪያው ቅድሚያ የነገራቸው ነገር እንግዶችን አማልክት ከመካከላችሁ አስወግዱ አላቸው እና በዛም ጊዜ እነሱ መጥተው በጆሮቸው የነበሩትን የወርቅ ጉትቾች እንደገናም የተለያዩ በቅርጻ ቅርጾች የተሰሩ ሰጡት። ምክንያቱም በጥንት ዘመን በቅርጻ ቅርጽ መልክ ነበረ የተለያየ ቅርጻ ቅርጾችን እየሰሩ ነበር ጣዖታትን የሚያመልኩት። በአሁኑ ዘመን ምናልባት ቅርጻ ቅርጽ ሰርተን ላናመልክ እንችላለን። ነገር ግን ብዙ እንግዳ አማልክት በህይወታችን ሊኖር ይችላል። አማልክት ማለት ወይም ጣዖት ማለት ከእግዚአብሔር በላይ የወደድነው ነገር፣ ከእግዚአብሔር በላይ ቅድሚያ የሰጠነው ነገር ማለት ነው። በዛን ወቅት ከእግዚአብሔር በላይ ቅድሚያ የሰጡት የነበረው እነዛን ቅርጻ ቅርጾች፣ በወርቅ የተሰሩትን ቅርጻ ቅርጾች ነበረ። በዚህ ዘመን ደግሞ ራሳችን መጠየቅ አለብን። ከእግዚአብሔር በላይ ቅድሚያ የሰጠሁት ነገር ምንድን ነው? ስራችን ሊሆን ይችላል፣ ትምህርታችን ሊሆን ይችላል፣ ወይም ደግሞ የምንወዳቸውም ሰዎች ሊሆኑ ይችላሉ፣ ወይም ደግሞ የተለያየ የኑሯችን አካል የሆኑ ነገሮች ሊሆኑ ይችላሉ። ለእያንዳንዱ ሰው ጣዖት የሚሆንበት ወይም እንግዳ አማልክት የሚሆንበት እና ከእግዚአብሔር የሚለየው ነገር የተለያየ ነው። ገንዘብ ሊሆን ይችላል ለአንዳንዱ፣ ለአንዳንዱ ዝና ሊሆን ይችላል፣ ለአንዳንዱ ደግሞ ክብር ሊሆን ይችላል፣ ለአንዳንዱ ደግሞ የተለያየ የተሰወሩ ኃጢአቶች
የምንወዳቸው ኃጢአቶች የተለማመድናቸው እነሱም ሊሆኑ ይችላሉ እንግዳ አማልክት ይሆኑብን ወደ እግዚአብሔር እንዳንቀርብ የእግዚአብሔርን ክብር እንዳናገኝ እንቅፋት ይሆኑብን። ስለዚህ ለእግዚአብሔር ክብር ስንዘጋጅ የመጀመሪያው ቅድመ ዝግጅት ወይም ስቴፕ ዋን የምንለው ምንድን ነው? እንግዶችን አማልክት ማስወገድ ማለት ነው። ያ ማለት ማያስፈልገውን ነገር መንቀል፣ አረም መንቀል፣ በህይወታችን እንዳንራመድ፣ እግዚአብሔር ነገር በሙላት እንዳይገለጥ፣ እንደዚሁም የመንፈስ ቅዱስን ድምፅ እንዳንሰማ ያደረገንን ነገር ማስወገድ ማለት ነው። ስለዚህ ማንኛውም ከእግዚአብሔር የበለጠ ቅድሚያ የሰጠነውን ነገር በህይወታችን ምን እንደሆነ መርምረን ፈልገን ያንን ነገር እንግዳ አማልክት የሆነብንን ነገር ማስወገድ አለብን ማለት ነው። የሚገርመው ነገር ምንድን ነው የሚሆነው? እንግዳ አማልክት ከህይወት ሲወገድ፣ እግዚአብሔርን ክብር እንዳና የከለከለን ነገር ከህይወታችን ሲወገድ፣ በዙሪያችን ባሉ ጠላቶቻችን ላይ ሁሉ ፍርሃት ይወድቃል። ከእግዚአብሔር ክብርና ከእግዚአብሔር ሞገስ የተነሳ የምናስፈራ እንሆናለን። ለእነ ያዕቆብና ለልጆቹ እንደዚህ ነበር የሆነው። እንግዶች አማልክቶቻቸውን ጥለው ለእግዚአብሔር መስዋዕት ለመሰዋት ወደ ቤቴል ለመሄድ ሲንቀሳቀሱ የእግዚአብሔር ቃል ምን ይላል? በዙሪያቸው በነበሩ ጠላቶቻቸው ሁሉ ላይ ፍርሃት ወደቀ፣ ከዚህም ፍርሃት የተነሳ ማንም እነሱን ሊያጠቃ አልተከተለም ይላል። ወደ እግዚአብሔር ስንጠጋ፣ እግዚአብሔር ጣሉ የሚለንን ነገር ስንጥልና ክብሩን ለመፈለግ እንቅስቃሴ ስንጀምር በጠላቶቻችን ላይ ማለት በሰይጣንና በአጋንንቶቹ ላይ ጠላቶቻችን እነሱ ናቸው ከባድ የሆነ ፍርሃት ይወድቅባቸዋል። ምክንያቱም እንግዳ አማልክት የሆነ ነገር የሰይጣን መጠቀሚያዎች ናቸው፣ ለሰይጣን አክሰስ ወይም መግቢያ ቀዳዳ የሚሰጡ ነገሮች ናቸው በህይወታችን። እነዛን አውጥተን ስንጥል ግን የሰይጣንን አክሰስ ዘጋ ነው ማለት ነው። ስለዚህ በጠላቶቻችን ላይ ከባድ የሆነ ፍርሃት ይወድቅባቸዋል። ስለዚህ የመጀመሪያው ስቴፕ እንግዶች አማልክትን ማስወገድ የሚለው ነው። ሁለተኛው ደግሞ መንጻት ነው። ስናነበው ቃሉ የሚላል እንግዶች አማልክትን ከመካከል አስወግዱ ንጹሐንም ሆኑ ይላል፣ ልብሳችሁንም ለውጡ ይላል። ንጹሐን ሁኑ፣ ልብሳችሁንን ለውጡ የሚለው ሀሳብ ፊዚካሊ ልብስ መለወጥን ብቻ ሳይሆን የሚነግረን በቃ መታጠብን፣ መንጻትን፣ መቀደስን፣ የአስተሳሰብ ለውጥ ማድረግን፣ የአመለካከት ለውጥ ማድረግን፣ አሮጌውን ነገር የማስወገድን ሀሳብ ይይዛል ማለት ነው። ሁልጊዜ የእግዚአብሔርን አዲስ ነገር ለመቀበል አሮጌ የሆነውን አመለካከት፣ አሮጌ የሆነውን አስተሳሰብ፣ ቆሻሻ የሆነውን ነገር ከህይወታችን ማስወገድ አለብን። የቆሸሸው ነገር ከህይወታችን ካልተወገደ ንጹህ የሆነው እግዚአብሔር ነገር ወደ ህይወታችን ሊመጣ አይችልም። ስለዚህ ይሄ ከበደል መንጻት፣ በክርስቶስ ደም ከበደል መታጠብ መንጻት፣ ኃጢአትን መናዘዝ፣ እውነተኛ ንስሐ መግባት። ይህ ንስሐ ምንድን ነው? እግዚአብሔር ይቅር በለኝ በቃ በድ ያለው ማለት ብቻ አይደለም፣ ነገር ግን ፍሬ ያለው ንስሐ ማለት ነው። ማለት የተግባር ለውጥ፣ የድርጊት ለውጥ ያለበት ቀኝ ኋላ ዞረን ዳግም ያንን ነገር ላናደርግ የምንመለስበት ማለት ነው። ስለዚህ ልብሳችሁን ለውጡ፣ ንጹሐን ሁኑ ይላቸዋል። የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ምሳሌዎችን ሲሰጥ ለደቀ መዛሙርቱ እና ይከተሉት ለነበሩት ህዝቦች ምን አለ? አባሮጌ አቁማዳ አዲስ የወይን ጠጅ የሚያስቀምጥ የለም። አንድ ሰው ባሮጌ አቁማዳ ማለት መያዣ በወቅቱ የነበረ የወይን ጠጅ መያዣ ነው። አንድ ሰው በዛ ባሮጌ አቁማዳ አዲስ የወይን ጠጅ ቢያስቀምጥ ምን ይሆናል? የወይን ጠጁ ኃይለኛ ስለሆነ ያንን አቁማዳ ያፈነዳዋል። ነገር ግን በአዲስ አቁማዳ አዲስ የወይን ጠጅ ይቀመጣል። ይሄ ምንድነው የሚያሳየን? የእግዚአብሔርን አዲስ ነገር ለመቀበል አዲስ የወይን ጠጅ በብዛት መጽሐፍ ቅዱስ ላይ የወይን ጠጅ በመንፈስ ቅዱስ ይመሰላል። ያንን አዲስ የሆነ የወይን ጠጅ መንፈሳዊ የሆነ የወይን ጠጅ ማወራው መንፈሳዊ ስለሆነው የወይን ጠጅ ነው፣ ስለ ስጋዊው መጠጥ አይደለም የማወራው። የምናገረው የመንፈስ ቅዱስን ኃይል ነው የማወራው ሀሳብ እና ያን ኃይል ለመቀበል አዲሱን የወይን ጠጅ አዲሱን የመንፈስ ቅዱስ ኃይል ለመቀበል አሮጌው አቁማዳ፣ አሮጌው ማንነት፣ አሮጌው አመለካከት፣ አሮጌው ልምምድ መወገድ አለበት። ስለዚህ ራሳችንን መርምረን አሮጌ የሆነ አመለካከት ወይም ልማድ
እግዚአብሔር እንዳይሰራ የመንፈስ ቅዱስ ኃይል በሕይወታችን እንዳይገለጥ የሚያደርገውን ከሕይወታችን ውስጥ ማስወገድ ያስፈልጋል ማለት ነው። ስለዚህ ከእግዚአብሔር አዲስ አሰራር ጋር ፍሎ ማድረግ አብሮ መሄድ እንድንችል ለመንፈስ ቅዱስ አዳዲስ አሰራሮች እና አዳዲስ ድርጊቶች ልባችንን ልንከፍት ያስፈልጋል ማለት ነው። እነዚህን ሁለት ስቴፖች አክቹአሊ ሶስት ስቴፖች ከተከተልን በኋላ ማለት እንግዶች አማልክትን ማስወገድ፣ ንጹህ መሆን፣ ልብስን መለወጥ የሚሉትን ሶስት ስቴፖች ከተከተልን በኋላ የሚቀጥለው አራተኛው ስቴፕ መውጣት ወይም ዘጸአት ኤክሰደስ የሚለው ፓርት ነው። ቅድም ባነበብኩላችሁ ኢሳይያስ ላይ ባሉት ጥቅሶች ውስጥ እለፉ ይላል፣ በበሮች እለፉ ይላል፣ እንደገና ደግሞ እልፍ በሉ ይላል የእግዚአብሔር ቃል። እዚህም ላይ ያለው ደግሞ ወደ ቤቴ ልንውጣ ይላል ዘፍጥረት 35 ላይ የሚያለው ቃል ሁሉም የመውጣትን ሐሳብ ይናገራል። እንደነገርኳችሁ ይህ የመውጣት ሐሳብ ከአንድ ስፍራ ወደ ሌላ ስፍራ ፊዚካሊ መንቀሳቀስ ሊሆን ይችላል፣ አለበለዚያም ደግሞ በመንፈሳዊ ሪሊም ወይም በመንፈሳዊው ዳይሜንሽን እና ዓለም ካለንበት አንድ መንፈሳዊ ስቴፕ ወደ ሌላ መንፈሳዊ ስቴፕ መሸጋገርም ሊሆን ይችላል። ስለዚህ በሁለት መንገድ ነው ይህን ሐሳብ ልናየው የምንችለው። ስለዚህ ዘጸአት መውጣት የሚለው ሐሳብ የሚቀጥለው ነው። ስለዚህ ዛሬ እግዚአብሔር መጠየቅ አለብን። ከምንድን ነው እንድወጣ የሚፈልገው? ከምንድን ነው እግዚአብሔር እንድለይ የሚፈልገው? ሎጥና አብርሃም በአንድ ላይ ይኖሩ ነበረ። በኋላ ግን ምን ይላል እግዚአብሔር ቃል? ሎጥ ከአብርሃም ተለይቶ እንደሄደ ይናገራል። ልክ ሎጥ ከአብርሃም ተለይቶ ሲሄድ እግዚአብሔር ለአብርሃም ተገለጠለት ይላል። ስለዚህ አንዳንዴ እንደ ሎጥ የሆኑብን ነገሮች ከኛ ላይ የተጣበቁ ከነሱ ወተን መሄድ ሊኖርብን ይችላል። አንዳንድ ጊዜ ሰዎች ሊሆኑ ይችላሉ እንደዚህ አይነት ሁኔታ በቃ ለእግዚአብሔር እንዳንኖር የሚያደርጉን ሰዎች፣ ለእግዚአብሔር ክብር እንዳንሆን የሚያደርጉን፣ እንንቀሳቀሳለን እንራመዳለን ስንል ሁሌ ወደኋላ የሚጎትቱን ሰዎች ሊሆኑ ይችላሉ። ከእነዚህ ሰዎች መለየት ያስፈልጋል። የእግዚአብሔርን ስራ ለመስራት የጨከነ ማንነት ያስፈልጋል። ሜቢ እነዛ ሰዎች የብዙ ዘመን ጓደኞቻችን፣ የብዙ ዘመን ዘመዶቻችን፣ ወዳጆቻችን ሊሆኑ ይችላሉ። ግን የእግዚአብሔርን ስራ እንዳንሰራ እንቅፋት ከሆኑብን ከእነሱ መለየት ሊኖርብን ይችላል። እልፍ ማለት ሊኖርብን ይችላል። እንደ ምሳሌነት ሰዎችን ሰጠዋችሁ። ሌሎችም ነገሮች ሊሆኑ ይችላሉ። የእግዚአብሔርን ነገር እንዳንሰራ፣ ክብሩን እንዳናይ፣ በውስጣችን ያለው ጸጋ ተገልጦ እግዚአብሔርን አክብረን በምድር ላይ እንዳናልፍ የሚያደርጉን ማንኛውም ነገሮች ከእነሱ እልፍ ማለት፣ ከእነሱ መውጣት፣ ከእነሱ መለየት ያስፈልጋል ማለት ነው። ስለዚህ መጨረሻ ላይ ዘጸአት እንደሆነ ይናገራል። ወደ ቤቴል እንውጣ አላቸው። ስለዚህ ከነበሩበት ስፍራ ተነስተው ወደ ቤቴል፣ ያዕቆብና ቤተሰቡ ወደ ቤቴል ሲሄዱ እናያለን። ምን አለ ከዛ በኋላ ዘፍጥረት 35 ቁጥር 3 ላይ በዚያም አለ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትን መንገድ ከኔ ጋር ለነበረው ለእግዚአብሔር መሰዊያን አድርጋለሁ አለ። ያዕቆብ እያስታወሰ ነው። ከአባቱ ቤት ተሰዶ ሲሄድ መንገድ ላይ እግዚአብሔር ተገልጦለት በራእይ ከአንተ ጋር ሆናለሁ እባርክሃለሁ ብሎ የተናገረው ጌታ ከአመታቶች በኋላ ደግሞ ያንን እያሰበ በሄድኩበት መንገድ ለመራኝ በመከራዬ ጊዜ ከኔ ጋር ለነበረ ለእግዚአብሔር መሰዊያን አድርጋለሁ። ግን በየት? በቤቴል። መሰዊያን የሚያደርገው ግን ስፍራ ቤቴል ነበር። በቤቴል መሰዊያን አድርጋለሁ። ስለዚህ ኑ ወደ ቤቴል እንውጣ፣ ኑ መሰዊያ ወደምንሰራበት፣ ለእግዚአብሔር ወደምንሰዋበት፣ ምሕረቱን እያስታወስን እንደገና በጎነቱን እያስታወስን የምስጋናን መስዋዕት ለእግዚአብሔር ወደምንሰዋበት፣ ከመንፈስ ቅዱስ ጋር ፌሎሺፕ ወደምናደርግበት ወደዚያ ስፍራ ኑ እንውጣ ይላቸዋል። ስለዚህ ከመውጣት ቀጥሎ የሚቀጥለው ስቴፕ የምስጋና መስዋዕትን መሰዋት ነው። ስለዚህ መጀመሪያ እንግዶችና አማልክት ማስወገድ፣ ከዛ በኋላ ንጹሐን መሆን፣ ልብስን መለወጥ፣ ከዛ በኋላ ደግሞ መውጣት፣ ካለብን ነገር ከተያዝንበት ነገር መውጣት። የሚቀጥለው ስቴፕ የምስጋናን መስዋዕት መሰዋት። ይህን የምስጋና መስዋዕት ስንሰዋ እንዲሁ አይደለም፣ ነገር ግን እያስታወስን እግዚአብሔር ያደረገልንን ያዕቆብ ያደረገለትን ነገር እያሰበ ነው እዚህ ጋር የምስጋና መስዋዕት የሚሰዋው። በመከራዬ ጊዜ ለረዳኝ በሄድኩበት መንገድ ደግሞ ከኔ ጋር ለነበረ ለሱ ለማለ እግዚአብሔር የምስጋናን መስዋዕት እሰዋለሁ።
ስለዚህ እግዚአብሔር ተናንት ያደረገልን ነገር ይያስብን ምህረቱን ይያስብን ቸርነቱን ይያስብን ከምን ከምን እንዳዳነን ከምን ከምን እንዳስጣለን ከምንስ ነጥቆ እንዳወጣን ምህረቱን እንዴት እንዳገነነልን ይያስብን የምስጋናን መስዋዕት በቤቴ ደግሞ መስዋዕት ማለት ነው። ስለዚህ ይሄው ተመሳሳይ ሐሳብ ደግሞ በኢያሱ ምዕራፍ 4 ከ4 እስከ 7 ድረስ ያለ አንድ ቃል አለ። በዛም ቃል ላይ ምንድነው ቃሉ የሚነግረን? ላም በወሱን ቃል ሄጂ ወደ ኢያሱ ምዕራፍ 4 ከቁጥር 4 እስከ 7 እንሄዳለን። በዛን ጊዜ የመታሰቢያ ድንጋዮችን ሲያቆሙ እንመለከታለን። ኢያሱና እስራኤላውያን በዛን ጊዜ የመታሰቢያ ድንጋዮችን ያቆማሉ። ለምንድነው የመታሰቢያ ድንጋይ? እግዚአብሔር የሰራላቸውን ታላቅ ምህረትና ተአምራት ለማስታወስ ለሚመጣውም ትውልድ ለሚመጣውም ጄኔሬሽን እግዚአብሔርን ስራ ለመናገር ምልክት እንዲሆን እነዚህን የመታሰቢያ ድንጋዮች ያቆማሉ። እናም በቃሉን ኢያሱ ምዕራፍ 4 ቁጥር 4 እስከ 7 ብናነብ ኢያሱም ከየነገዱ አንድ አንድ ሰው ከእስራኤል ልጆች ያዘጋጃቸውን 12 ሰዎች ጠራ። ኢያሱም አላቸው፣ በአምላካችሁ በእግዚአብሔር ታቦት ፊት ወደ ዮርዳኖስ መካከል እለፉ። ከእናንተም ሰው ሁሉ በእስራኤል ልጆች ነገድ ቁጥር በጫንቃው ላይ አንድ አንድ ድንጋይ ከዚያ ይሸከም። ይህም በመካከላችሁ ምልክት ይሆናል። ልጆቻችሁም በሚመጣው ዘመን የነዚህ ድንጋዮች ነገር ምንድን ነው ብለው ሲጠይቋችሁ እናንተም በእግዚአብሔር ቃል ኪዳን ታቦት ፊት የዮርዳኖስ ውሃ ስለተቋረጠ ነው። ዮርዳኖስን በተሻገርን ጊዜ የዮርዳኖስ ውሃ ተቋረጠ። እነዚህም ድንጋዮች ለእስራኤል ልጆች ለዘላለም መታሰቢያ ይሆናሉ ትላችኋላችሁ ይላል። ስለዚህ ያዕቆብም እግዚአብሔርን እያስታወሰ መስዋዕትን ሰዋ፣ የምስጋና መስዋዕትን። በመከራዬ ጊዜ የረዳኝ በሄድኩበት መንገድ የጠበቀኝ ይላል። እዚህም ጋር ደግሞ በኢያሱ ላይ ስንመለከት እግዚአብሔር ዮርዳኖስን ከፍሎ ስላሻገራቸው ያንን ያሰቡ የሚያመሰግኑበትን የመታሰቢያ ድንጋይ ሲያቆሙ ምስጋናው እንዲያውም በእነሱ ትውልድ ብቻ እንዳይቆም ምስጋናው ደግሞ ወደሚቀጥለው ትውልድ እንኳን ተሻግሮ የሚቀጥለው ትውልድ እንኳን እግዚአብሔርን ስራ አስቦ እንዲያመሰግን እያንዳንዱ ነገድ አንዳንድ ድንጋይ እየያዘ የመታሰቢያ ድንጋይ ካህናቱ ሲቆሙ ውሃው በተከፈለበት በዚያ ቦታ ላይ ዮርዳኖስ በተከፈለበት በዚያ ቦታ ላይ ከየነገዱ አንዳንድ ሰው የመታሰቢያ ድንጋይ ሲያቆምና ያለን። ስለዚህ እኛም ዛሬ በህይወታችን ማቆም ያለብን የመታሰቢያ ድንጋዮች ሊኖሩ ይገባል። የምስጋና ድንጋዮች እግዚአብሔር ያሳለፈንን ነገር ያሰብን እግዚአብሔር ያሻገረንን ነገር ያሰብን ምናቆማቸው የመታሰቢያ ድንጋዮች በህይወታችን ማድረግ ይኖርብናል። ስለዚህ ነገ ልጆቻችን ሲጠይቁን እግዚአብሔርኮ ከዚ ያሻግሮኛል እግዚአብሔርኮ ከዚ ነገር ውስጥ አውጥቶኛል ስለዚህ ለእግዚአብሔር ይሄን የምስጋና መስዋዕት ሰዋለሁ የምንለው የመታሰቢያ ድንጋዮችን በህይወታችን ልናቆም ይገባል። ከኛ በፊት የነበሩ አባቶችን ነው ያደረጉት። ምልክትነቱ ይሄ የመታሰቢያ ድንጋይ የእግዚአብሔር እጅ ጠንካራ እንደሆነች የምድር አሕዛብ ሁሉ እንዲያውቁ አምላካችሁንም እግዚአብሔርን ለዘላለሙ እንድትፈሩ ነው ይላችኋል። ኢያሱ ምዕራፍ 4 ቁጥር 24 እና ያነበብኩት የዚህ የምልክትነት ድንጋይ የመታሰቢያ ድንጋይ ምልክትነቱ ምንድነው? የእግዚአብሔር እጅ ጠንካራ እንደሆነች እንዲታወቅ የምድር አሕዛብ ሁሉ የእግዚአብሔር እጅ ጠንካራ እንደሆነች እንዲያውቁ እንደዚሁም ደግሞ እግዚአብሔር አምላካችሁን ለዘላለም እንድትፈሩ ይሄንን ሁለት ነገርን እንዲያሳይ ሲምቦላይዝ እንዲያደርግ ይሄ የመታሰቢያ ድንጋይ በዮርዳኖስ መካከል ተተከለ። ያዕቆብም ደግሞ ያስታወሰ እግዚአብሔርን ምረት የምስጋናን መስዋዕት ሰዋ። ስለዚህ የምስጋና መስዋዕት መስዋዕት ይሆናል የሚቀጥለው ስቴፕ። ከዛ በኋላ ደግሞ ይሄን ሁሉ ስቴፕ ከተከየደ በኋላ የእግዚአብሔርን ክብር ማየት የሚለው ሐሳብ ይመጣል። የእግዚአብሔር ክብር ወደ ሰው ህይወት ሲመጣ ምንድነው? የሰውን ታሪክ የሰውን ማንነት የሰውን ስም የሰውን ነገር ይቀይራል። የእግዚአብሔር ክብር የነካቸው ሰዎች በዘመናቸው በህይወታቸው ታሪካቸው ማንነታቸው ተለውጧል። ያዕቆብ አታላይ የተባለው ሰው የእግዚአብሔር ክብር ሲመጣለት ስሙ ተለወጠና እስራኤል ሆነ፣ የእስራኤል ልዑል ተባለ።
አታላ የሚል ስም የነበረው የእስራኤል ልዑል በሚል ስም ተተካለት ማለት ስሙ ተለወጠ። አብራም የነበረው አብርሃም የብዙሃን አባት ተባለ። ሶራ የነበረችው ሳራ የብዙዎች እናት ሆነች። እዚህ የእግዚአብሔር ክብር ሲመጣ ወደ ሰው ህይወት የስም ለውጥ፣ የታሪክ ለውጥ፣ የነገር ለውጥ፣ የማንነት ለውጥ ይሆናል ማለት ነው። ስለዚህ በዘፍጥረት ምዕራፍ 35 ቁጥር 10 ላይ ብንመለከት ወደ ተነሳንበት ዋና ጥቅስ ደግመን ብንሄድ ይህንን ሀሳብ እናገኛለን። እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት፣ ባረከውም። እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራም፣ ስምህ እስራኤል ይባላል እንጂ አለ። ስሙንም እስራኤል ብሎ ጠራው። እግዚአብሔርም አለ፣ ሁሉን ቻይ አምላክ እኔ ነኝ። ብዛት አባዛ ህዝብንና የአሕዛብ ማህበር ካንተ ይሆናሉ፣ ነገስታትም ከጉልበት ይወጣሉ። ለአብርሃም ለይስሐቅ የሰጠኋትን ምድር ላንተ ሰጣለሁ፣ ካንተ በኋላ ለዘርህ ምድሪቱን ሰጣለሁ። እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ ይላል። ስለዚህ እዚህ ጋር የእግዚአብሔር ክብር ለያዕቆብ ሲገለጥለት፣ እነዚህን ሁሉ ነገሮች ካረገ በኋላ ሲገለጥለት፣ ስሙን ታሪኩን እግዚአብሔር ሲቀይረው እንመለከታለን። ከዛ የመጨረሻው ነገር ምንድን ነው? የእግዚአብሔር ክብር በህይወታችን ሲመጣ የሚያደርገው ነገር ለትውልድ የምንተርፍ እንሆናለን። ሰው በራሱ ምንም ነገር አድርጎ ለትውልድ መትረፍ አይችልም። ነገር ግን የእግዚአብሔር ክብር በሰው ህይወት ውስጥ ሲመጣ ያንን ሰው ለመልካም ይቀይረዋል፣ ለመልካም ይለውጠዋል። ደግሞ ያ ሰው ከራሱ አልፎ ለሌሎች የሚጠቅምን ለሌሎች የሚተርፍን ነገር ሰርቶ በምድር ላይ የእግዚአብሔርን ስም አስከብሮ በህይወቱም ደግሞ የእግዚአብሔርን ራዕይና አጀንዳ ፈጽሞ ደስተኛ ሆኖ እንዲያልፍ ያደርገዋል። ስለዚህ እግዚአብሔርን ክብር ካየን በኋላ ለትውልድ እንተርፋለን። የእግዚአብሔርን ስራ በዓለም ዙሪያ ሁሉ እንሰራለን። ወንጌልን ለፍጥረት እንሰብካለን። ለተጠቁ፣ ለታረዙ፣ ለተራቡ፣ ለተቸገሩ፣ ባጋንንት ስርዓት ውስጥ ላሉ ለእነሱ መፈታት፣ ለእነሱ ነጻነት፣ ለተራቡትን የምናበላ፣ የተጨቆኑትን የምንፈታ፣ ያዘኑትን የምናጽናና፣ የጠፉትን ወደ እግዚአብሔር መንግስት የምንመልስ፣ እግዚአብሔር ታላቅ ስራ የማንነቱ ክብር በላያችን ላይ የሚገለጽ ሰዎች እንሆናለን ማለት ነው። ስለዚህ በህይወታችን የእግዚአብሔር ክብር እጅግ አስፈላጊ ነገር ነው። ሙሴም እባክህ ክብርህን አሳየኛል፣ እባክህ ክብርህን አሳየኝ ብሎ ለመነ። ዳዊትም እባክህ ቅዱሱን መንፈስን ከኔ አትውሰድብኛል። እግዚአብሔርን ያዩት ሰዎች ሁሉ በዘመናቸው ክብሩን ሲናፍቁ እንመለከታቸዋለን። ምክንያቱም የእግዚአብሔር ክብር በምንም ነገር አይተካከልም። በምድር ላይ አለ ከምንለው ከማንኛውም ነገር እጅግ የከበረ የእግዚአብሔር ክብር ነው። ስለዚህ ይህንን ክብር ወደ ህይወታችን ልንጠራው፣ ለዚህ ክብር ልንዘጋጅ፣ ለዚህ ክብር ራሳችን ልንቀድስ፣ ልንለውጥ ያስፈልጋል ማለት ነው። ስለዚህ ወገኖቼ በዚህ ትምህርት ልባችሁን ላነሳሳ ፈልጋለሁ። እግዚአብሔርን እንድትፈልጉ፣ ክብሩን እንድትፈልጉ። ምክንያቱም ክብሩ ሲመጣ ህይወታችሁ፣ ታሪካችሁ፣ ነገራችሁ ይለወጣል። ከራሳችሁ አልፋችሁ ለሌሎች የምትተርፉ ትሆናላችሁ። እኔም በህይወቴ ሁልጊዜ ጸሎቴ የእግዚአብሔር ክብር ወደ ህይወቴ እንዲመጣ ነው። እናንተም ደግሞ ይሄ እንዲሆን ጸሎታችሁ፣ በህይወት ዘመናችሁ ሁሉ ይሄ እንዲሆን እመኝላችኋለሁ። ምክንያቱም ክብሩን ያየ ሰው ያዕቆብ እንዳለ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች አለ። እግዚአብሔርን ፊት ለፊት ስናየው፣ ክብሩን ፊት ለፊት ስናየው ድነን እንቀራለን፣ ተፈውሰን እንቀራለን፣ ተለውጠን እንቀራለን። ታሪካችን፣ ነገራችን ሁሉ ተለውጦ አዲስ ስም ተሰጥቶን፣ አዲስ ማንነት ተሰጥቶን እግዚአብሔር ኃይል ምንሸክም የእግዚአብሔርን ነገር ተሸክመን በምድር ላይ የእግዚአብሔርን ማንነት የምንገልጥ ሰዎች እንሆናለን። ስለዚህ ለዚህ ክብር ራሳችንን እናዘጋጅ። ለዚህ ክብር መጣል ያለብንን ነገር እንጣል። እንግዶች አማልክትን እናስወግድ። ንጹሐን እንሁን። ልብሳችንን እንለውጥ። መውጣት ካለብን ስፍራና ቦታ እንውጣ። መውጣት ወዳለብን ዳይሜንሽን እንግባ። ለእግዚአብሔርም የሚገባውን የምስጋናን መስዋዕት እንሰዋለት። ከዛም ክብሩን እናያለን። ከዛም ደግሞ ለትውልድ እንተርፋለን። ስለዚህ ጌታ እንዲረዳችሁ በዚህ ነገር ልባችሁ እንዲነሳ ጸሎቴ ነው። እግዚአብሔር እናመሰግናለን። የዛሬውን ትምህርት እዚህ ላይ ጨርሻለሁ። አጭር ጸሎት አድርገን እንዘጋለን።
እግዚአብሔር አምላክ እናመሰግናለን። እባክህ ጌታ ሆይ ለክብርህ መዘጋጀት እንድንችል እርዳን። እግዚአብሔር ሆይ ከምንም ነገር በዚህ ምድር ላይ ካለ ያንተ ክብር የከበረ እንደሆነ እንድንረዳ እርዳን። እግዚአብሔር አባቱ ለሚሰሙ ወገኖች ሁሉ እባክህ የልቦናቸውን አይኖች አብራ። እግዚአብሔር ሆይ የክብርህ ምንነት ይግባቸው፣ የክብርህ ትልቅነት ይገለጥላቸው። ይህን ቃል ሲሰሙ እግዚአብሔር ሆይ ቃልህ መንፈስና ኃይልን ተሸክሞ ወደ ልባቸው ይግባ። ታሪካቸውንና ነገራቸውን ልትለውጥ በክብርህ እግዚአብሔር ሆይ አንተ እንድትመጣላቸው ጸለይኩ። ጌታ ሆይ በኢየሱስ ስም ልባቸው ወደ አንተ እንዲነሳ፣ ክብርህን ለመፈለግ በውስጣቸው እግዚአብሔር ሆይ ፍላጎት እንዲነሳ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። እግዚአብሔር ሆይ የሚሰሙትን ሁሉ በመንፈስ ዳስ። ቃለ ጌታ ሆይ በኃይልና በሙላት ወደ እነሱ ይድረስ። በኢየሱስ ክርስቶስ ስም እርዳቸው። ህዝብህን ባርክ። ጌታ ሆይ ክብርህ የክብርህ ጸዳል በህዝብ ላይ ያብራ። የማንነትህ ጸዳል በጠራኸው ህዝብ ላይ ያብራ። ቤትህ ጌታ ሆይ በክብርህ ይሞላ። ቤተ ክርስቲያን በክብርህ ትሞላ። ህይወታችን በክብርህ ይሞላ። እግዚአብሔር ሆይ እኛም ደግመን የሙሴን ጸሎት እንጸልያለን። እባክህ ጌታ ሆይ ክብርህን አሳየን። እባክህ እግዚአብሔር ሆይ በዘመናችን ክብርህን እንይ። እባክህ እግዚአብሔር ሆይ ክብርህን ግለጥልን፣ እርዳን፣ አግዘን። ማንነትህ፣ ፕሬዘንስህ፣ መገኘትህ ወደ ህይወታችን ይምጣ። እናመሰግንሃለን ቅዱስ እግዚአብሔር። ለዘላለም ከፍ በል። ስምህ የተባረከ ይሁን። ከፀሐይ መግቢያ እስከ ፀሐይ መውጫ ስምህ እግዚአብሔር ሆይ የተመሰገነና የተባረከ ይሁን። ከፍ እናደርግሃለን። በኢየሱስ ክርስቶስ ስም ጸለይን፣ አሜን።